ሰላም ሰላም የተከበራችሁ የዋሸራ አካዳሚ ተከታታዮች ዛሬ አንድ እንግዳ ይዤላችሁ መጥቻለሁ ደሳለኝ የሚለን ነገር ብዙ ይኖራል በተለይ ደግሞ በፕሮግራሚንግ ላንጉጅ ዙሪያ ስለዚህ ደሳለኝ ዛሬ ስለ ፕሮግራሚንግ ስለ ስፔሲፊካሊ ደግሞ ስለ ፓይተን ያወራናል ማለት ነው ደሳለኝ እንኳን ደህና መጣህ እስኪ ራስን አስተዋውቅና ፕሮግራማችንን እንጀምር አሳቢነ አመሰግናለሁ ስሜ ደሳለኝ ካሳው እባላለሁ ደብረ ማርቆስ ዩኒቨርሲቲ በኤሌክትሪካል እና ኮምፒውተር ኢንጂነሪንግ አስተማሪ ነኝ ያው ከአሳቤ ጋር የተዋወቅነው አጋጣሚ በጓደኛዬ አማካኝነት ነበር ከዚህ በፊት ፕሮግራሚንግ ላንጉጅ ፓሽን አለኝ ግን ፓይተን ነው አልነበረኝም ሞስት ኦፍን ማትላብ እና C++ ነበረ የምጠቀመው እና አጋጣሚ አንደኛው ጓደኛዬ ደቡብ አፍሪካ ነው እና የጓደኛዬ ጓደኛ ነው እና አሳቤን ጋር ተዋውቆ ነበር እና እሱ ስለ ሰርቲዳይቭ ፓይተን ቻሌንጅ ሪኮመንድ አደረገን Then I saw for the first time Sabine's Amarian per miastamra na just Python interesting now again coming in by like just and the Markos yeah more yeah Sabine fashion na negerochin emigelzbet menged it was so attractive then አንድ ሁለት ሶስት ቀን ከተከታተልኩኝ በኋላ ፍሪ ክላስ ነበረ ደን ኮርሱን እየወደድኩት መጣው ፕላስ ደግሞ የማቴሪያሉ ሲምፕሊሲቲ ደስ እያለኝ መጣና ደን ፓይተንን በዛው ቀጠልኩኝ ኦልሞስት ሰርቲዳይቭ ፓይተንን እስከ ዳይ 20 አካባቢ ቤዚክ እና more la advanced essentially yone neger allo na then interesting nebere just weekend lesu yastemerenal challengeun ambebeh mitto neger arallem question allo na challenge yaregal so su neger more essential no programming language amarlem yefedso then ka 22 በኋላ more ወደ advancement area specialization ወደ API እና web scraping ሲገባ more እንዴት ወደ ራሴ ማምጣት እንዳለብኝ ማሰብ ጀመርኩኝ then ወደ electrical engineering perspective python ሲመጣ especially signal processing ላይ እንዴት apply ማድረግ የሚችለው እንዴት ማድረግ ይቻላል የሚለውን ነገር አሰብኩኝና then ወደ signal processing part ሄድኩኝ more subjective የሆኑ ኮርሶችን electrical engineering ላይ በPython መስራት ጀመርኩ then it was so interesting ሳየው ቀለል ያለ ነው ላንጉጁ ከሌሎቹ just freely ሌላ library ማግኘት ይቻላል plus library developer አድርጎም deploy ማድረግ ይቻላል so ከሁሉም ነገር የፓሽን ነገሮችን የመግለጽ መንገድ የአስተማሪ ነገሮችን የሚገልጽበት መንገድ more essential ነውና and then currently I'm using python as my first choice okay ስለዚህ interactive ለማድረግ ውይይታችንን አድማጮቻችንን በደንብ እንዲረዱን ባለፈው አመት ግንቦት አካባቢ ፓይተን ኢን አምሃሪክ ሚል ለሁሉም ሰው በነጻ ያስተማርኩ ነበርና በመላው ዓለም የሚገኙ ኢትዮጵያውያን እንዲመጡና እንዲማሩ ማስተዋወቂያ ለጥፌ ነው እንግዲህ አንተና እኔ ተዋወቅነው ማለት ነው ያኔ አንተም ከደብረ ማርቆስ ዩኒቨርሲቲ ከደሳለኝ ዩኒቨርሲቲ ፕሪቶሪያ ዩኒቨርሲቲ እንዲሁም እዚህ ፊንላንድ የተለያዩ ሰዎች ካንተ ጋር ገብተው ነበርና ከገቡት ተማሪዎች በብቃት እና በሚገርም ሁኔታ ከመጀመሪያው እስከ መጨረሻው ድረስ ከተከታተሉ ተማሪዎች አንዱ ነህ ያም በቃ በከፍተኛ የሆነ ወኔ
እንዳስተምር አድርጎኛል ላመሰግነው ወዳለው መጨረሻ ላይም ያው ሰርቲፊኬቱን ከሰጠዋቸው ሰዎች አንዱ የመጀመሪያው ነበርክ እና የሚገርም እንትን ያለህ ፍላጎት ደግሞ የሆነ ጊዜ ብቅ ብሎ የሚጠፋ ሳይሆን የሚቀጥል ፍላጎት ላይክ ኮንቲኒየስ የሆነ ከውስጥ የሚወጣ ፍላጎት ነበር እና ያኛው እኔንም የበለጠ እንድሰራ አድርጎኛል በዛም ላመሰግነው ወዳለው እዚህ ጋር አንድ ነገር ማብራራት መፈልገው ተመልካቾቻችን ፓይተን ሁሉም ሰው ቢያቀው ይመከራል ሁሉም ሴክተር ላይ አፕላይ ሊደረግ የሚችል ፕሮግራሚንግ ላንጉጅ ነው ዲስክቶፕ አፕሊኬሽን ሊሆን ይችላል ሶፍትዌር ኢንጂነር መሆን ትችላላችሁ ዴታ ሳይንቲስት ዴታ አናሊስት ማሽን ለርኒንግ ስፔሻሊስት ዴታ ኢንጂነር ዩ ኩድ ቢ ዋት ኤቨር አክቹዋሊ ሁሉንም መሆን ትችላላችሁ በፓይተንና ልክ ነው አሁን አንተ ምን ላይ ተጠቀምክበት ላይ ከተማርከው በኋላ ስፔሲፊክሊ አፕላይ ያደረከው ወይ ደሞ እንደ መመር አንተ መመር ነህና አፕላይ አድርገዋል የተማርከው ነገር ወይ or just it was a knowledge just እውቀት ሆኖ የቀረ ነገር ነው ያ በተለይ መልኩ አፕላይ ለማድረግ ሞክሬያለሁ የመጀመሪያው ነገር ፓኬጅ ዴቨሎፕመንት ላይ just አንቴና የሚባል ኤሌክትሪካል ላይ especially communication specialization antenna የሚባል ኮርስ አለ እና እዛ ላይ ፓኬጅ ዴቨሎፕ አድርጌያለሁ አንድ ፓኬጅ then video processing ላይ የተወሰነ signal detection በማትላብ የሰራሁት ነገር ነበር እሱን ወደ ፓይተን አምጥቼ how much indeed ምን ያክል ከማትላብ ቀለል ያለ ላንጉጅ እንደሆነ ለማሳየት ሞክሬያለሁ እንዲሁም just quantum ላይ participate quantum just international መድረክ ላይ quantum optics ስለ quantum mechanics IBM ጋ ኮርስ ሶስት python በጣም አልተፈል ነበር እዛ ላይ just python እንተደከም የተወሰነ እንደ student assistance ሆኜም contribute አድርጌበታለሁ እና ተምሬያል ነበር የቀረውት የተለያዩ ኤሪያዎች ላይ አፕላይ ለማድረግ ሞክሬያለሁ እና that is why python በጣም interesting ነው ያልኩት ስለሞከርኩት ነው ብዙ ጊዜ ያው ብዙ ሰው መማር ይፈልጋል እኔም አስተማሪ ነኝ ግን ደግሞ ለመማር just precise የሆነ ማቴሪያል ማግኘት ከባድ ነው especially currently social media በጣም ብዙ አይነት ማቴሪያሎች ይወጣሉ ግን ምን ያክል ለመማር ቀላል ናቸው የሚለው ነገር በጣም essential ነው እና certified of python ቀለል ያለም ስለሆነ ነው ወድጀውም እየጨረስኩና በትሞከሩት በጣም effective ትሆናላችሁ just ከራስ experience እንተነስቼና it was very helpful by my side yeah አዳማጮቻችን ይሄ certified of python የሚባለውን በደንብ ላያውቁት ስለሚችሉ በነፃ የሚገኝ ከኔ GitHub ላይ ያለ 2019 December or November ላይ develop ያደረኩት ነው internationally በጣም የሚታወቅ ማቴሪያል ነው የብዙ ሺዎች ዲቨሎፐሮችን ህይወት እየቀየረ ያለ በነገራችን በኤዥያ በጣም ነው የሚወዱት West Africa በጣም ነው የሚወዱት ኢትዮጵያውያን ግን በደንብ ያዩት አልመሰለኝም ገና አሁን ከእንግዲህ ያንተም የተስፋ አድርጋለሁ አይ ሆፕ ሶ በጣም መምሩስ እንዴት ነበረ ይቆይታ የዛ 11 ሳምንታት ፓይተንና ማሪክ መምሩ እንዴት ትገልጸዋለህ ባጭሩ ከበድ ይላል ግን ያው አንዳንዴ ነገሮች ተሰጦ ነው አስተማሪነት ተሰጦ ነው so የሰዎችን ፍላጎት ማወቅ ቢከብድም ግን የተማሪዎቹን የያንዳንዱን ፍላጎት ተረድቶ አንድ ላይ ማስኬድም ይችል ሮል ሞዴልም ይሆን ታታሪና በእውቀት የተሞላ አስተማሪ የሚለው ነገር ለኔ አጠር ያለ ወርድ ነው that is so much okay but I'm almost like ginallo
በጣም አመሰግናለሁ ስለ እይታህ እና ስለ ኮምፕሊመንቱ። ፕሮግራማችን አጠር ያለ ነው። አንድ ሰው ወይም ደግሞ ምን ትላለህ ወደ አይቲ ሴክተር ሰዎች እንዲመጡ ላይክ ምን ትላለህ? እኔ አሁን ያለኝ እይታ የአይቲ ሴክተር በጣም ሰፊ ነው። አንድ ሰው ላይክ ባችለሩን በማቴማቲክስ ወይም ስታቲስቲክስ ተምሮ ደስተኛ ካልሆነ ወደ አይቲ ሴክተር መግባት በጣም ቀላል ነው። ያ በጣም እና ለምሳሌ በቃ ማቴማቲክስ ተማርክና ማቴማቲክስ ባይ ዘ ወይ በጣም የማከብረው ዲሲፕሊን ነው። ሁሉ ነገር የሚሰራው ያለም እንቀሳቀሰው ራሱ በማቴማቲክስ ነው። እንደንትን እንደ ፕሮፌሽን ስራ ላይክ በጣም ስራ ማታገኝበት ከሆነ ለዚህ ሰው ትክክለኛ ቦታው ቀጥታ ወደ አይቲ መግባት ነው። የሚያስፈልገው አንድ ፓይተን ነው የሚሆነው። አይ ከዛ በኋላ ዴታ ሳይንቲስት መሆን ይችላል፣ ዴታ ኢንጂነር መሆን ይችላል፣ ዴታ አናሊስት መሆን ይችላል። እና አገራችን ኢትዮጵያ እንዲሁም በዓለም ላይ ከፍተኛ የሆነ የሶፍትዌር ዲቨሎፐር፣ የዴታ አናሊስት፣ የዴታ ሳይንስ ኢንጂነርስ እንትን ስላለ እጥረት ስላለ ሰዎቹ ወደ አይቲ ሴክተር ቢመጡ ጥሩ ነው ብዬ እመክራለሁ። ሞክሩት። የተማራችሁ ትምህርት ከደበራችሁ you can just dump it dump ሳታደርጉ ባላችሁበት ወደዛ ቀስ ብላችሁ ማይግሬት ማድረግ ትችላላችሁ ማለት ነው። ወይም ደግሞ ካሪየር መቀየር ወይም ሺፍት ማድረግ ይቻላል። ደግሞ እንደዛ ለማድረግ የግድ ማስተር ወይም ደግሞ ባችለር መማር የለባችሁ። የሚያጭር የ3 ወር የ6 ወር ኮርስ በቂ ሊሆን ይችላል። በተለይ ኢትዮጵያ ውስጥ ያየሁት በጣም የተሳሳተ አመለካከት የሆነ ነገር ለመሆን አንድ ሰው ዩኒቨርሲቲ ገብቶ ባችለር መማር እንዳለበት ማስተር መማር እንዳለበት ግንዛቤ አለ። ያ ግን በጣም የተሳሳተ ግንዛቤ ነው። እኔ አሁን ሰው ለመቅጠር መጀመሪያ ዛሬ ያለውን እውቀት ነው ማየት የምፈልገው እንጂ እኔ የሱ ወረቀት የሱ ማስተር የሱ it's not that እና ምን ለማለት ነው ዋናው መልእክት እውቀት ላይ እናተኩር። እውቀት ምን እውቀት አለኝ? ፕራውድሊ በኩራት ልሰራበት የሚችል ላሳየው የሚችል እውቀት አለኝ ወይ ብለን ደግሞ ራሳችንን መጠየቅ ያስፈልጋል። ይሄ ሊሰመርበት የሚገባ ነጥብ ነው። ዝም ብሎ ይሄ ማስተር ባችለር ዋትሶኤቨር የሚባል ነገር ትርጉም የለውም። የሆነ ነገር ከፈለጋችሁ ዘመናችን በጣም ሌት ያለ ዘመን ነው። ከመቼውም በላይ እኛ እድለኞች ነን። ሃርቫርድ ያለው ኤምአይቲ ያለው የትኛውም ዩኒቨርሲቲ ያለው ማቴሪያል ሪሶርስ በቀላሉ ማግኘት የምንችልበት ዘመን ነው። ስለዚህ የፈለግነውን ነገር መሆን እንችላለን ማለት ነው። ስለዚህ አንድ አቅጣጫ ይሄ የኳሊፊኬሽን ላይ ብቻ ማተኮር፣ ወረቀት ላይ ብቻ ማተኮር ቢቀጥሩ ነው ብዬ እመክራለሁ አሳስባለሁ። እሺ የምጨምረው ካለ ቀጥል። ያ አሳቤን ጥሩ በጥሩ መንገድ ገልጾታል። እኔ መጨመር የምፈልገው ብዙ ጊዜ አይቲ ሴክተር ሲባል ሙሉ ለሙሉ ከኤሪያ ኦፍ ኤክስፐርታይዝ መውጣት ማለትም አይደለም። እንደኔ እይታ አንድ ማቴማቲሽያን ማቴማቲሽያን ከሆነ ጀስት ማቴማቲሽያኑ እንዳለ ወደ አይቲ ሴክተር መምጣት ማለት ጀስት ከኋላ የነበረ ወደ 21ኛው ሴንቸሪ ጀስት ሞደርን ወርልድ መቀላቀል ነው። ማቴማቲሻልነቱን ይዞ ወይ ደግሞ ፊዚሻልነቱን ይዞ ወይ ደግሞ ኤሌክትሪካልነቱን ይዞ ከዛው ኤሪያ ላይ ያሉትን ነገሮች እንዴት ወደ አፕ ወደ ሞደርን ወርልድ መቀየር ይችላል ነው የሚለው እይታ ነው ጀስት። እና መማር ጥሩ ነው ግን እውቀት ሲኖረው ነው። ያው አትማሩ ለማለት ፈልገን ሳይሆን ጀስት እውቀት ላይ ፎከስ እናርግ ጎን ለጎን ስፔሻሊ ከሃይ ስኩል ጀምሮ ከ14 ዓመት በላይ ያሉ ተማሪዎች ከመጀመሪያው የሚማሩትን ነገር ወደ አይቲ ሴክተር መቀየር ይችላል። እሱን እየቀየሩ ቢጓዙ ፋይናሊ እስከ መጨረሻው ሳይሆን ወዲያው ወደ ቢዝነስ መቀየር እንደሚችሉ ማሳሰብ ወዳለው። ስለዚህ አይቲ ሴክተር ጆይን ማድረግ ማለት ወደ ሞደርን ኢራ መጠጋት እንጂ ኤሪያ ኦፍ ኤክስፐርታይዝን ኢግኖር ማድረግ አይደለም።
so area of expertise መሰረት ነው IT sector business ነው እና አንድ ሰው ራሱን ሳይለቅ ወደ ሞደርን ወርልድ መቀላቀል መቻል ነው እና ፓይተን ሞከሩት ሁሉንም ነገር በቀላሉ በፓይተን ማሳካት ይችላልናችሁ የሚል መልእክት ነው ያለ። thank you ራሳ በጣም በጣም የሚገርም አገላለጽ ነው። ሙሉ ለሙሉ ጋራለሁ ያስተላለፍከውን መልእክት። እንግዲህ ቆይታችንን ልናጠናቅቅ ነው። ስለነበረን ቆይታ በጣም አመሰግናለሁ። ቆይታችንን በጣም በጣም የወደድኩት ጥሩ መልእክቶችን ያስተላለፍን ይመስለኛል። ተመልካቾቻችን ይሄ መልእክት ይጠቅማል ብላችሁ ካሰባችሁ ለሚመለከተው ሁሉ ሼር አድርጉት። እንደገና የዋሽራ አካዳሚ YouTube ቻናልን ሰብስክራይብ በማድረግ ይሄንንና ተመሳሳይ የሆኑ መልእክቶችን ማግኘት ትችላላችሁ። እንደገና ለወገን የሚጠቅም ለማህበረሰብ የሚጠቅም መልእክት አለኝ በሳይንሱ ዘርፍ በቴክኖሎጂ ዘርፍ ካላችሁ ኮንታክት አድርጉ። ይቀጥታ በዋሽራ አካዳሚ እንደዚሁ ማስተላለፍ ትችላላችሁ። ስለነበረን ቆይታ በጣም አመሰግናለሁ። ተናቆይ አመሰግናለሁ አሳይ በጣም አመሰግናለሁ። ቻው አሳይ።